ሰላም ውድ የሁሉ ሚዲያ ዩቲዩብ ቻናል ተቤተሰቦች ዛሬ ራሳችንን ከጥቃት እንዴት መከላከል እንዳለብን ማለትም በኮሮና ምክንያት አብዛኞቹ ሴቶቻችን ጥቃት እየደረሰባቸው እንደሆነ እያየን ነውና ያንን ለመከላከል ራሳችንን እንዴት ማዘጋጀት አለብን የሚለውን ነገር አጠር ባለች ቪዲዮ ይዘንላችሁ መጥተናል። አብራችሁን ቆዩ። የመጀመሪያው ሰልፍ ዲፌንስ በማንኛውም አርት ላይ ሮጦ ማምለጥ ነው። አለመያዝ ግን ብንያዝስ? አሁን ደግሞ እንደምናውቀው በሀገራችን ላይ አብሎም በአለማችን ላይ በተከሰተው በኮሮና ቫይረስ ምክንያት ሴቶች እህቶቻችን በጣም ጥቃት እየደረሰባቸው ነው ያሉት እና ይህንን ስልጠና በማየት እንደዚህ አይነት መጥፎ ስራ የሚሰሩ ሰዎችን መከላከል ትችላላችሁ ማለት ቤታችሁ ከወንድሞቻችሁ ጋር ወይንም ከእህቶቻችሁ ጋር ቀለል አድርጋችሁ በመለማመድ ከዛ ይህ ነገር ቢያጋጥም እንኳን ራሳችሁን እንዴት መከላከል እንደምትችሉ ኢንተርናሽናል ቴኳንዶን መሰረት በማድረግ እናስተምራችሁ እንሞክራለን። ስልጣናውን የምሰጣችሁ ቡሳቦ ሚዮናታን አብርሃም ነኝ እና ደግሞ ስልጣናውን አብራችሁ የምሰጣ ቡሳቦ ሜሮን ግርማናት አብራችሁን ቆዩ። መጀመሪያ የምናየው ሴቶች ሊደፈሩ ሲሉ ወይንም ደግሞ ጾታዊ ጥቃት ሊደርስባቸው ሲሉ የመጀመሪያ የሚሆነው ወንዶች ሊያረጉት የሚችሉት ነገር እንዴት ነው ከሚለው ነገር ጀምረን እንዴት ነው ከዛ ማምለጥ ወይንም ራሳችን መከላከል የምንችለው የሚለው ነገር እናያለን። እንደዚህ አይነት አያያዝ ብንያዝ ራሳችንን እንዴት አድርገን ነው የምናስተውለው የሚለው ነገር እጃችን ተይዘናል ከላይ ተቀምጬባታለሁ ምንም መንቀሳቀስ የምትችልበት አይነት ሁኔታ ላይ አይደለችም። ስለዚህ እንዴትም ብላ ራሷን ማስተላልችል ማለት ነው። እስኪ ራስሽን ለማስተላል ሞክሪ። ያው አሁን በዚህ ወቅት በቃ ምንም አይነት አንዴ ተይዛለች ምንም አይነት እንቅስቃሴ ብታደርግ እኔ ልትጥለኝ አልችልም። ግን ሰልፍ ዲፌንስ በመጠቀም ራሷን ማስተላል ትችላለች። አሁን የመጀመሪያ እንቅስቃሴ የሚሆነው በእኔ እግር በኩል ያለው ከላይ ማድረግ ያው እንደምታዩ በእንቅስቃሴ በማያስታውቅ መልኩ ማለት ነው። ከዛ ቀጣይ ወደምትገለበጥበኝ ሳይድ ያለውን እግሯን ወደ ላይ ከፍ ማድረግ። ከዛ አሁን ባለ በሌላ ኃይሏን እኔ ወደ ታች እሷ ከላይ ለመሆን ነው የምንሞክረው ማለት ነው። አንድ ይሄ ይሆናል ማለት ነው። አሁን እንደዚህ እንደምታዩ እኔ ከስሮኛል እሷ ከላይ ሆናለች ማለት ነው። ሙሉ ሰውነቴ ክፍት ነው። የመጀመሪያ ከላይ ፊት ለፊት የምታገኘው አይኔ ነው። አይኔን እዚህ ጋር ማጥቃት ትችላለች መውጋት ትችላለች። ሁለተኛ አፍንጫዬ ክፍት ነው። ሰርና አካባቢ ላይ በቦክስ መምታት ትችላለች። ቦክስ እንኳን የማትችል አይነት ከሆነ በእጃችን ተረተር በእጃችን ጠርዝ መምታት ትችላለች። አንድ በዚህ እነዚህ መምታት ይቻላል። ሶስተኛ ጉሮሮዬ ጋር ክፍት ነኝ። በጣም ስስብልት ነው። እሱ ላይ ማጥቃት ትችላለች። አንድ እዚህ ላይ በደንብ ኃይል ያለው ምት ከሆነ በጣም ከባድ ነው። ሶስተኛ ሶላር ፍለክሰስ ወይም ደግሞ እዚህ ጋር በተለምዶ ልብ ብለን የምንጠራው ቦታ ላይ ልብ ወደዚህ ጋር ቢሆንም በተለምዶ ልብ ብለን የምንጠራው ቦታ ላይ በኃይለኛ በመጫን ወይም ምት በመምታት ራሷን ከጥቃት መከላከል ትችላለች ማለት ነው። በጣም ቀላል ነው። እንደ አማራጭ ያኛው ቢከብደንና ከላይ ያለው ሰው ኪሎ ከኛ የበለጠ ቢሆን ደግሞ እንደ ሁለተኛ አማራጭ ይህንን መጠቀም እንችላለን። ምንጊዜም ሰልፍ ዲፌንስ ወይንም ደግሞ ራስን መከላከል ቀድሞ ነው ማለት ከመያዝ በፊት። ግን ድንገት ብንያዝስ ብለን ነው ይህን ነገር እየሰራ ነው ያለ ነው። አሁን ደግሞ እንደዚህ በምንያዝበት ወቅት እዚህ ጋር በምንያዝበት ወቅት ያው የቅድሙን አይነት አያያዝ ነው። ምንም የተቀየረ ነገር የለም። እንደዚህ ቢሆን እንዴት ነው ራሷን ማስለቀቅ የምትችለው? እስኪ አሁን ድጋሚ ለማስለቀቅ ሞክሪ። ከሰልፍ ዲፌንስ ውጪ አትችልም። ምክንያቱም እጄ ይዣታለሁ ከላይ ተቀምጬባታለሁ። ሰልፍ ዲፌንስ አሁን የምንሰራው ግን በሰውነቷ ትንሽ እኔን ወደ ላይ ገፋ ለማድረግ ከዛ እኔ ወደ ላይ ስነሳላት ሰውነቴ ሙሉ በእሷ ግፊት ምክንያት የሰውነቴ አቅጣጫ ወደዛ ስለሚሆን እጇን ደግሞ ታስለቅቃለች ማለት ነው። እንደዚህ ሰውነቴ ሲሄድ ወደታች በማውረድ ማስለቀቅ ትችላለች ሁለቱንም ማለት ነው። እስኪ አብረን አሁን በትክክለኛው እንስራው። አንድ ይሄ ሆነ። ከዛ ቀጣይ ምንድን ነው? እኔ መያዝ ነው። አንድ
አንድ ጭቀውስ አንድ ጭቀለ ምንም አይነት ጉዳት ያለስባት አችል እጂ ወደዚህ ነው ስለዚህ እኔ ላይ ለተፈላለች አንድ መገልበጥ ከዛ በኋላ ያለው ያው ቀደም ለተባባለው ለማጥቃት መሞከር ነው ማለት ነው ወይንም ደግሞ የሆነ ቦታ ላይ መተን ራሳችንን ማስመከት ማለት ነው አሁን ሁለቱን ቴክኒኮች ያያየነው ሆዳችን ላይ ወይንም ደግሞ ከላይ በመቀመጥበት ሰዓት ቢሆን እንዴት አድርገን ነው ራሳችንን የምንከላከለው ወይንም ለነደበደብ ሊሆን ይችላል ወይንም ደግሞ ከዛ ወደ ቀጣዩ ስቴፕ ሊኬድ ሊሆን ይችላል አሁን ግን አሁን እየደረሰ ያለው ጾታዊ ጥቃት ሊደርስ ሲል እንዴት ብለን ነው ራሳችንን ደግሞ እምናስጠነው የሚለው ነገር እናያለን አንድ ኩሮሯን ይያወለው አሁን እስኪ ራስሽን ለማስተካከል ሞክሪ ግጥም አድርገን ያስቋት ጉሮሯን ስለያስቋት አየር አጥራታ ጋቅም ይያነሳት ነው የሚለው አሁን ሰልፍ ዲፌንስ ተጠቅማለ ራስዋን ማስተካከል ትችላለች አንድ የመጀመሪያ የሚሆነው ግራጇን እና ቀኝጇን እንጂ ላይ መደረብ ብቻ ነው ምንም የምሰራው ነገር አይደለም ወደ ምገለብጥበት ሳይድ ያለውን እጄ በደንብ ግጥም አድርጎ ማያስ ከዛ አንድ እግሯን ከትከሻዬ ላይ መጣል መጫል ይኸው እንደዚህ ከዛ ቀጣይ ሁለተኛ እግሯን መጫል ይኸው ከዛ መግፋት ነው እኔ ከዛ ይኸው ከያዘችኝ በኋላ እግሬ ታፈዋ ላይ ያለው ስለዚህ ወደ ራሷ ስጎትተው እጄ ላይ ስብራት ይኖራል ማለት ነው ጓደኞቻችሁ ጋር ቤት ውስጥ ወይንም ደግሞ ከወንድሞቻችሁ ጋር በመለማመድ እንደዚህ አይነት አጋጣሚዎች በሚያጋጥሙ ሰዓት ራሳችሁን ከጥቃት መከላከል ትችላላችሁ ማለት ነው ለዛሬው የነበረን የሴልፍ ዲፌንስ ቆይታ ይሄንን ይመስላል በቀጣይ ደግሞ የተለያየ አይነት አያያዝ ስንያዝ እንዴት አድርገን ነው ራሳችንን ማስጣል የምንችለው የሚለውን ነገር ይዘንላችሁን ቀርባለን አብራችሁ ሰራይ ነበረችሁ እቴን ሚሮን ክርማናት እና ገለጸውን ታረጋግላችሁ የነበረው ደግሞ ቡሳቦም ዮናታን ነኝ እንዴት ነበር ተምርቱ እርግጠኛ ነኝ ከዚህ ትምርት በቂ የሆነ ዕውቀት እንዳገኛችሁ እርግጠኛ ነኝ ይሄ ትምርት ይቀጣይነት አለውና ላልሰሙት ወገኖቻችሁ ጓደኞቻችሁ ቤተሰቦቻችሁ ስለዚህ ቻናል በመንገር ላይክ ሰብስክራይብ ሼር በማድረግ የቻናላችን ቤተሰብ እንድትሆኑ ጋብዛለሁ በቀጣይ ደግሞ በሚያዝበት ወቅት ራሳችንን እንዴት አድርገን ነው የምንከላከለው የሚለውን ቪዲዮ ይዘንላችሁ እንቀርባለን አመሰግናለሁ